በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች እንደምን አላችሁ? ልዑል አባታችን እግዚአብሔር የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነቱ ጠብቆ ስላቆየን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፍቃድ ዛሬ ኦርቶዶክሳዊ የጾታ ትምህርት በሚለው ርዕሳችን የጀመርነውን ትምህርት እንቀጥላለን። እግዚአብሔር መንፈስ ቅዱስ ዕውቀትና ጥበብን ማስተዋሉን ይግለጽልን። እጮኝነት ላይ ነው ያቆም ነው። በእጮኝነት ዘመን ትኩረት ሊሰጣቸው የሚገቡ ነገሮችን በዚህ የዛሬው ትምህርታችን ላይ ለመዳሰስ እንሞክራለን። አንዳንድ ተጫጭተን እንብዛም መጨነቅና መጠበቅ አያስፈልግም የሚሉ ሰዎች አሉ። እንግዲህ ባለፈውም ትምህርታችን ላይ ለመዘርዘር ሞክረናል። ምን ችግር አለው? ዘና ፈታ ማለት ነው እንጂ በእጮኝነት ዘመናችን የሚያስፈልገው መጠበቅ መጠንቀቅ ምን አስፈልገ የሚሉ ሰዎች አልታጡ። በቁጥርም ዛሬ እየጨመሩ ይገኛሉ። የርኩሰት ምንጩም የትዳርንም ጣዕም ያሳጣው አስተሳሰብ ይሄ ነው። ይህ አስተሳሰብ ከሰይጣን መሆኑን የምናውቀው ለትዳር ጠንቅ በመሆኑ የተነሳ ነው። እንግዲህ እግዚአብሔር አምላካችን ትዳርን እጅግ በጣም የተዋበ ሕይወት አድርጎ የሰው ልጆች ይደሰቱበት ዘንድ የሰጠው ትልቁ ተቋም ነው። ምድራዊ ደስታ ብቻ አይደለም ትዳር ያለው፣ ከዝሙት ጠንቅ የምናመልጥበት፣ በሰማያት ኢየሩሳሌም በደስታ የምንኖርበት፣ በሰማያት ኢየሩሳሌም የምናገኘውን ደስታ በጥቂቱም ቢሆን የምናጣጥምበት፣ በቅድስና የምንኖርበት ተቋም ነው። ይህ ተቋምን ከሚገዳደሩ ከሚፈታተኑ ነገሮች መካከል እጮኝነት ነው። እጮኝነት ክርስቲያናዊ በሆነ አግባብ የማይሄድ ከሆነ ትዳር ላይ የመድረሱ አቅም እጅግ በጣም ደካማ ይሆናል። ምናልባት እንኳ እጮኝነቱ ተሳክቶ በኃጢአትና በርኩሰት የተሞላ የእጮኝነት ሕይወት አሳልፈን መጨረሻ ላይ እንኳ ትዳር ብንገባ ትዳራችን ዘላቂ እንዳይሆን ያደርገዋል። ለምሳሌ በግብረ ሥጋ ግንኙነት የሚተዋወቁ እጮኛሞች ወደ ትዳር ዓለም ውስጥ ሲገቡ የሚያዩት አዲስ ነገር ስለሌለ በራሱ መሰለቻቸት ይመጣል። አንዷ ሴት እንደዚህ ባለ የግብረ ሥጋ ግንኙነት ውስጥ ያለች እንደዚህ ብላ እጮኛዋ ጋር የምትኖር ሴት ምናልባት ባሏ እሷን ስላወቃት ሰይጣን ይፈትነው ይሆናል፣ ሌላ ሴት ለማየት ማለት ነው። ስለዚህ ክብሯን ጠብቃ እሱ ከእግዚአብሔር ስለማይበልጥ ለእግዚአብሔር ራሷን አሳልፋ በመስጠት ውስጥ ተጠንቅቃ ኮነረች፣ ለእሷ ያለው ክብር ይጨምራል። የኔ ሚስት እኮ ከሌሎቹ ትለያለች ይላል። የኔ ሚስት እኮ በእውነት ፈሪሃ እግዚአብሔር አላት ይላል። ምናልባት ግን ገላዋን አሳልፋ ከሰጠችው ያለምንም መወራረድ ሃይማኖተኛ ነኝ ስትል የነበረችው በተግባር ያንን ሃይማኖተኛ የሚያስብላትን ስራ መስራት ካልቻለች ግምት ውስጥ ትገባለች። ወንድ ልጅ ይታዘባል፣ ሴትም ልጅ እንደዚሁ ትታዘባለች። ትዝብቱ በራሱ የሚፈጥረው ጫና አለ። በዚህ ጫና የተነሳ ትዳር ይበጠበጣል፣ ወይም እጮኝነት ወደሚፈለገው የትዳር መስመር እንዳያድግ ከፍተኛ እክል፣ መከራ፣ ፈተና ይገጥመዋል ማለት ነው። ስለዚህ በእጮኝነቱ ወቅት መጠበቅ መጠንቀቅ በጣም አስፈላጊ ነው። እጮኝነቱ ወቅት ላይ ፈቃደ ሥጋችንን ለመፈጸም እርስ በርሳችን የምንሰነባበት ከሆነ እግዚአብሔር አምላክ በእኛ ያዝናል። እግዚአብሔር አምላክ በእኛ አዎ በእውነት ቀራንዮ ኮረብታ ላይ የቆረሰልንን ሥጋውን ያፈሰሰልን ደሙን ስለኛ ፍቅር ብሎ የተመታውን በጥፊ የተመታውን መመታት ማሰብ አቅቶን ሥጋችን ያመጣውን ጊዜያዊ ስሜት ተከትለን ስንሄድ ጌታ ያዝናል። ስለዚህም በእጮኝነቱ ወቅት ይልቁንም እህቶቻችን በጣም መጠንቀቅ አለባቸው። ምክንያቱም ወንድ ልጅ እንዲህ ያለ ጥያቄውን የማቅረብ ብዙ ጊዜ ይፈተናል። ስለሚፈተን ያለው አማራጭ ሴቷ በቅድስና ለመኖር መቁረጥ አለባት፣ መወሰን አለባት። የእጮኝነት ጊዜ የመጠናኛ የመጸለያ ለሰርጋችን የምናደርገውን ዝግጅት የምናሰናዳበት ወቅት ነው እንጂ አልጋ ላይ እንደምንሆንበት ወቅት አይደለም። ስለዚህም ነው
سلزيم نو جابر أملاك إن دايا زنبن كتدار بفيت يمي الدرج مع النينيا ونم نقر مت أنكك ألبن مالتنا يما جمرا وبيتشو ننت تكرت لستة عشو كمي قبو نقروش مكاكل عندنا ونسهن جابر أملاك سقاون بمقرسو دمون بمافسسو يتنسا نسوهنان اندن نور فنسهن اندن مسلو أنا كدوس ندوم كوني نان تبنو راتي ولو كدوس عنونو بلو وده كدوس النات أرتون علينا كدوس النات شنن نسأل النات شنن عادة قالاي لكت يميشل من نيوم يزمو تقبار من نيوم من نيوم من دي حل نگرو چن ولو كالتو ننت يوتا چن مارا قلب اجابير يما يكو زمدنا اونتين نيم نگراجو بالم لا يالو بركاتا يتدارات غاروش اندي بالل سقاوي فلسفنا تيزو ارسبر ساتشو باعتيات عندو عندون شاكل تقربو مجر رشالي وده تداريو تقربو فسو مسالي چاچت مكاكلات چي نورا اذيابيرن اكبرو بچو ننت وراتاتشو لنس اناتشو تتنگكو اذيابير اندايازن باتشو بنگرو اللو عرماماتشو يمي استولو سووشگن اذيابير بتدارو استيالون يمن فسك الدوست امرت عندنتو المتساسبون فكرون يسات أجوال رأس أجن ننتبك يما جمرا ونقر يعننو ولتن يو متج أجتن ما ساوكنو اجو نياموش متج أجت أجو مولو لمولو اندك جابير فقاد مونون وتك كل كار رقا جتو بوحالا باقباب النابس راتو اندو نيتاو اند أسفل لجنتو ما وق لمي قبات جو كفلو چلو وكرم دكتل لن ناساوك أسفل لغنا يكا ليلوش غار لمين ورن كرويتا حاميتن داين نسا يردانا من الوقت إن يأتوا إن يأموشنن بلن زم بلن ما أننم سوسا الناس تواوك ورزي وطوست إن دقبال لما أننم سوسا النقر منقر لمي قبانا تالو اللو سا النقر كارتن إجل إجت عايزن سنهيد من الوقت سوبة تغن يبت وطا أترو نوران سنقناين يمي عيسو قلو اندي جمرو اندي جمرو اچندي إيتوالة متماماتون هاتيات اندي سارو إن يأمكنيات منو نبت عقات أمي يفتران فذي ميتنسا ما ساوك لمي قبان آكال هلو ما ساوك اللبن كفتنا بتلي بسبكت بازم ماري باتكالا ياود مرت عقل قلو تيمي عقل قلو سووش هلو اين اللي عدرقو قد دلال اندو باية مكنياتو لمي عقل قلو بات بيتا كريسيان لنسا عباتو اتشاكشو انديوم اينن املكت عشوال تبلو لمي تاسوا قلاتو اللو اين اگر مسمات ويم دقمو ما ساوكي تبك باتشوال مالتنو عند دوش ومن نقرب بات جيزي اقرار رواتشن بالي لاملكو انداي ترقوم اي ياقزنال انديوم لبزوش قلت اسلامنون ماننم كتر تاريتن السا عند اچن دايل زم ياسنوال سلزي من نزين تاكاميتاوشن قمتوس بماسق باتونا كبهالا اچنا قويا يقد ما ساوك سلامي تبك بن متا كاكت اچنن بمجمريا لبيت السب بنت الصحابات بكل لبيت الكريستيان بمش الرشا عند ذي الله هيداتوست يعني الصحابات وتشاتين عوكاو سمترتي تماري كونن يسمترتي توندمه توتشاتين بس الوقت اللي يحسبون ما سووك على لب إيه مي أصفر قديا دلما مي أصفر مدبك على لب بزونا جرال إيه جن مدبك على لب إكالي تجارك توني نجم رجاله جابي راملاك لا تدار عندي أبكاي بس الوقت أشوا عصوي عترسوي إكالي جار بيتشوني النتيوت جمر ريالو إكالي راملاك لتدار اندي عبقان اندي عبرامن ناند سارا باركو بتدار عصنتو اندي عنورن بطلو تاچو عصبوين بلا بلو بينا جرو اجيك بتا ميتا كم نگرنو لبيتا سب ما ساووك بما جمرا انيا كتو عيين لولا جو چاكشل لما ساووك سممنت لاي كدر رسن بوالا انو اوني تاوامتش نتم ونه اندي عقر عشن بال شما قرلي بملاك لجاتشو للجاتشن بميلوغ الناس رات مسارات يمن نتأيقونا يمن ناس اوك بتمنجد عندونو انجدي ايه بايتيوبيا يتاوك انا قرنو لجاتشو للجي بلا اقراتشن باللن بات ماهي برس ابزند بتلمدو عقبا كريستيانو انت لزا باللو عقبا لجاتشون بكا لجاتشو للجاتشن بلا باشي ما قل لي اما كان ينت استايقان الشبقوا السنيتن مجمر يتبقى بطال ما استوى وقعه عندن يومن قدينه
አሊያም ደግሞ አልፎ አልፎ እንደሚታየው አሁን አሁን እየተለመደ እንደመጣው ቤተሰቦቻችን የገባቸው የዘመኑ ሰዎች ከሆኑ ብዙም ሳንጨነቅ እንደ እግዚአብሔር ፍቃድ ወደፊት ላገባት ያሰብኳት እጮኛዬ እርሷ ናት ወይም ላገባው ያሰብኩት እጮኛዬ እርሱ ነው ብለን በግልጽ በማስተዋወቅ መተጫጨታችንን ለቤተሰቦቻችን በዚህ መንገድ ማሳወቅ እንችላለን። አንዱ ነት ግን አለ ወላጅ ወላጆች ምን ጊዜም ቢሆን ለልጆቻቸው መልካም ራይ አላቸው ስለሆነም ካሰቡት ደረጃ ላይ እንዲደርሱላቸው ይናፍቃሉ። እንዲያውም በርካታ ወላጆች የሚኖሩት ለራሳቸው ሳይሆን ለልጆቻቸው ነው። ቢሆንም እንዲያው የበርካታ ወላጆች የሚኖሩት ለራሳቸው መሆኑን ሁላችንም እናውቀው ጉዳይ ነው። እንዲህ ያለውን ነገር በመናገራችንም አካብዴ አጋነናችሁት የሚለን ሰው አይኖርም። በእርግጥ ነው ወላጆች ለልጆቻቸው ኃላፊነት አለባቸው። በልጆቻቸው ቀጣይ ህይወት ላይም የሚያበረክቱት ጉልህ አስተዋጽኦ መኖሩ የማይካድ ነው። ነገር ግን ወላጆች ልጆቻቸውን በግል ምርጫቸው እንዲጓዙ ነፃነትን ከመስጠት ጋር ወደ ምክርና በተግዛዝ ሊያሳድጓቸው ወይም ሊመሯቸው እንጂ በራሳቸው ፍላጎት መምራት ሊያስጨንቋቸው ሆነ ሊያስገድዷቸው አይገባም። ይህንን የሚመለከት የመጽሐፍ ቅዱስ ጥቅሶች እናንተ መጽሐፍ ቅዱሳችሁን ገልጣችሁ አንብቧቸው። መጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ሲራክ 7 23 እስከ 25 ኤፌሶን 6 ከቁጥር 4 ቆላሲያስ 3 21 ላይ ወላጆቻችን እኛ ላይ ተጽዕኖ መፍጠር ወይም ደግሞ በምርጫችን ውስጥ መግባት አይችሉም። ለምሳሌ የኔ አባት እንዳገባት የፈለጋት ሴት እንዳገባ ተጽኖ አድርጎብኝ ቤተክርስቲያን ስርዓቱ ሊፈጸም በመጣ ቤተክርስቲያን ሁልጊዜም የምትጠይቀው ጥያቄ አንድና አንድ ነው። ወደ ፈቅደ ተቀበላታለህ ነው። አልቀበላትም ካሉ ስርዓተ ተክሊል ስርዓት የማስባንም ጋብቻ አይፈጸም። ጋብቻ የጥንዶቹ ፍቃድ ያስፈልጋል። ያለ ፍቃድ አይሆን። ምናልባት በቤተሰብ እጮኝነቱ ሊጀመር ይችል ይሆናል። ግን እጮኝነቱ ሲጀመር እጮኛሞቹ ነው ወደፊት በትዳር ለመኖር በቤተሰባቸው የተሳሰበላቸው ሰዎች ካሉ እነሱ ያንን በጋብቻ ለመኖር ወደው ፈቅደው መቀበል አለባቸው። ያነ ካልሆነ በጣም አደጋ ነው። ስለዚህም ቤተ ክርስቲያናችን ወላጆቻችን በምርጫዎቻችን ውስጥ ገብተው ኃላፊነት ተሰምቶን ፍቃደ እግዚአብሔርን መሰረት አድርገን እንድንመርጥ ያስተምሩን ዘንድ ይቻላቸዋል እንጂ በመርጫችን ውስጥ ተጽኖ እንዲፈጥሩብን ቤተክርስቲያን አትፈቅድ። በተለይም ጋብቻን በተመለከተ ልጆቻቸው ፍቃደ እግዚአብሔርን እስካረጋገጡ ድረስ የወደዱትን እንዲያገቡ ሊፈቀድላቸው ያስፈልጋል። እንዲህ ወላጆች ልጆች የወላጆቻቸውን ምክርና ተግሳጽ እንዳስፈላጊነቱ መቀበል እንዳለብልን ዘነጋውም አይገባም። ይሁንና ግን በዚህ ጉዳይ ላይ የሚሰጡት ምክር ከቃሉ አንጻር መርምረን ጠቀሜታ እንዳለው ተረርተን ልንቀበል እንጂ ገና ለገና ወላይ ስለሆኑ ብቻ ምናልባትም ለእነርሱ ጥልቅ እና ፍቅር ስላለን መንፈሳዊ ምስጢር ሳይገባቸው ቀርቶ እግዚአብሔር በማይከብርበት መንገድ እንድንሄድ ቢገፋፉን እሺ ልንላቸው አይገባም። መጽሐፍ ቅዱሳችንም የሚለው ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ነው የሚለው። በጌታ የምትለው ቃል ማሰሪያው ናት። የመታዘዝን ድንበር የምናሰምርባት ኃይለ ቃል ናት። ለወላጆቻችሁ በጌታ ታዘዙ። ምናልባት አንቺ ጋር ያኗኗር ስርዓቱ የማይገጥሙን እንድታገቢ ወላጆችሽ ጫና ቢፈጥሩብሽ ለነገ ህይወትሽ ለነገ ቀጣይነት ላለው መንፈሳዊ ህይወትሽ አደጋ ስለሆነ ለወላጆችሽ በጌታ ነው እንጂ ከጌታ ውጭ የሆነ ትእዛዛቸውን የመቀበል ግዴታ የለብሽ። መጀመሪያ የምትታዘዡ እሺ በጎ ብለሽ ፍቃድሽን አሳልፈሽ የምትሰጪ ለእግዚአብሔር ነው። እግዚአብሔርን ነው የመጀመሪያ ደረጃ ያለምንም ማወላወል ያለምንም ቅድመ ሁኔታ የምትታዘዡ። ወላጆችሽ ግን የምትታዘዣቸው ቅድመ ሁኔታ አለ። የእግዚአብሔርን ህግ መሰረት አድርገው ለመንፈሳዊ ህይወትሽ የሚበጀውን ነገር በማድረግና ባለማድረግ ይወሰናል። በእግዚአብሔር ህግ ላይ መሰረት ተደርጎ ነው ትእዛዝ የሚኖረው። ኃጢአት ስራ ብሎ የሚመክር ወይም ከእግዚአብሔር መንግስት ያወጣን የሚችለው ምርጫ እንድንምር የሚያስገድደን ወላጅ ከፍቃድ እግዚአብሔር ውጭ ስለሆነ መታዘዝ አለመታዘዛችን መንፈሳዊነት የሚረጋገጥበት ደንበር መሆኑን ማወቅ መረዳት ያስፈልጋል። ስለሆነ በትዕግስትና በጥበብ ለማስረዳት ለማሳመን ሞክረን ካልተሳካልን ምንም እንኳን ለወላጆቻችን መታዘዝ ቢገባንም ምክራቸውን ጌታ የማያከብር እኛንም የማይጠቅም ስለሆነ
اسكونا درس كسوي لك لغير متازز سلع اللبن جيتابا ميودو منجد هيوتا كلا ممرات أسفل لاجيو من ترمجا موسد انجل الله الناتن نباتن أكبر يمي لوك ألغار يمي قاتش ما يدل ميمن نادر غونا غر مالتنو أول لمسالي زموت سرا يالي چنات من اللبس لجي باتا قبام لجول دام تالي بتلي هنر بن التازز اكزابير لاي بآمس من نساتنو يكزابير أباتن زلال ما هو أباتن تنتتا እግዚአብሔር አምላክ ለሰጠን አባታችንን እናታችንን ታዘን እግዚአብሔርን ማሳዘን የሚገባ ነገር አይደለም። በርግጥ ለኛ ያልታየን ነገር ለነሱ ታይቷቸው የሰጡን ምክር እንደ እግዚአብሔር ቃል ሲታይ ሲመዘን ትክክል ቢሆን ኑሮ በተቀበልናቸው ነበር። ይሁንና ግን እንዲህ ባለ መሆኑ እነርሱ የኛ ኑሮ መኖር ስለማይችሉ እንዲሁም በእኛ በብዙ መንገድ ካረጋገጥን ከእግዚአብሔር ፈቃድ ይልቅ የነርሱን አዲስ ሐሳብ አይበልጥምና ያመንበትን የማድረግ መብት አለን ማለት ነው። ሁለተኛው ለቤተክርስቲያን ማሳወቅ ነው። ክርስቲያን እንደመሆናችን መጠን ለቤተክርስቲያን የቀረበ ስብዕና እንደሚኖረን ይታመናል። እናም የቃሉን ምስጢር እየገለጡ በሚያስተምሩን እንዲሁም በጸጋ በእውቀት እንድንጎለምስ በመክርና በተግጻት የሚያሳድጉን አገልጋይ አባቶች ወይም ወንድሞች በኩል ለቤተክርስቲያን ማሳወቅ እንችላለን። በተለይ ፍቃድ እግዚአብሔርን ለማረጋገጥ እንዲቻለን በጸሎት ሲተጉልን በፍቅር ህይወታችን ደስተኛ እንድንሆን በነገር ሁሉ ሲያገለግሉን በነበሩት መምህራነ ወንጌል በኩል ለሚመለከተው አካል ማሳወቁ መንፈሳዊ ክብካቤ እንዲደረግልን ሆነ ጌታ ብቻ በሚከብርበት የጽድቅ መንገድ ህይወታችን እንድንመራ የሚያስችለን ብርታት እንድናገኝ ይረዳናል። አባቶቻችን ሳያውቁ ጮኝነት መጀመር አደጋል። ቤተ ክርስቲያን ልታውቅ ይገባታል። ቤተ ክርስቲያን እጮኝነታችን መጀመሪያውን መፈጸሚያውን ብቻ አይደለም። ስርዓተ ተክሊል ወይም የማስባን ጋብቻ ልንመሰርት ስንመጣ ብቻ አይደለም። ማወቅ ያለባት ቤተ ክርስቲያን ፍጻሜውን ብቻ አይደለም። የትዳራችንን መጀመሪያ የእጮኝነታችንን ፍጻሜ ለማሳወቅ ብቻ አይደለም መምጣት ያለ ጅማሬውንም ጭምር ቤተ ክርስቲያን የማወቅ መብት አላት። ይሄንም እናደርግ ከሆነ የምንጠቀመው እኛ ነን። አንደኛ እግዚአብሔር በሚከብርበት መንገድ እጮኝነታችንን ለማስኬድ መንፈሳዊ ምክርና በጸሎት መታገዝ መሰረት አድርገን እኛ በቅድስና ለመኖር በእጮኝነታችን ወራት ይረዳናል። መምህራነ ወንጌል የሚያስፈልገውን ምክር ይመክሩናል። ስለ ትዳር ዲፕሊ ያስተምሩናል። ጠጋ ብለን ፕሮግራም ያዙልን። ስለ ትዳር አስተምሩን። ቤተክርስቲያን ኦርቶዶክሳዊ ቤተሰብ ማለት ምን ማለት ነው የሚለው ነገር በደንብ አልገባንም አስተምሩን ብለን ፕሮግራም ማስያዛለብ። እውነት ነው መነግራችሁ አንድ መምህር ፈልጉ። ጋብቻ ውስጥ በእጮኝነት ወራታችሁ ስለ ጋብቻ በደንብ ማወቅ መማር አለባችሁ። ስለ ጋብቻ ደግሞ የምታስተምራችሁ ቤተክርስቲያን ናት። ባላደረው አሷናታ። ስለዚህ ቤተክርስቲያን ማወቁ አለኛ የሚሰጠን በርካታ ጥቅም ስላለ ይሄንን ነገር በእጮኝነት ወራታችን ሽላ ልንላቸው ከማይገቡ ጉዳዮች መካከል አንደኛው ነው። ሌላው እርስ በርስ መተያየት ነው። እጮኛሞች እርስ በርስ የሚተያዩት ደካማና ጠንካራ ጎኖችን በመገምገም ለመተራረም ለመማማር ነው። አብዛኛውን ጊዜ እንደሚታየው በማንኛውም ላይ ጉድለት ሊኖር ይችላልና ፍጹምነት ከእጮኝነት ልንጠብቅ ከእጮኛችን ልንጠብቅ አይገባን። አደራችሁን በዚህ ጉዳይ ላይ ዋና ዋና የተባሉ አስፈላጊና መሰረታዊ የሆኑ ነገሮች ከአንድ ሰው ካገኛችሁ ከአንዲት ሴት ከአንድ ወንድ ካገኛችሁ በኋላ እሷ በነገር ሁሉ ጉድለት የሌለባት አድርጋችሁ ልታስቡ እሱ በነገር ሁሉ ጉድለት የሌለበት አድርጋችሁ ልታስቡ በፍጹም አይገባም። ይህ ለእጮኝነት ከፍተኛ የሆነ አደጋ ነው። ሰው የራሱ የሆነ ደካማ ጎን አለው። ደካማ ጎን የሌለበት ከመቤታችን ውጭ የለም። እመቤታችን ብቻ ነው ደካማ ጎን የሌለባት ንጽሕት የከበረች ከፍጡራን ሁሉ በላይ ከፈጣሪ በታች የሆነች ብቸኛዋ ፍጥረት እሷ ብቻ ናት። ስለዚህ እሷን ብቻ የሆነችውን የኔ ህይወት ሌላም ሰው ይኖረዋል ብሎ መጠበቅ ሞኝነት ነው። ብዙ ጮኝነት የሚፈርሰው ለምን ይመስላችኋል? እውነት ለመናገር እንደዚህ ያለው ኬዝ ነው። እንደዚህ ያለው ኢሹ ላይ ከፍተኛ የሆነ ያምሮ ብስለት ስለሌለ አንድ ጥፋት ሲያጠፋ አንድ ጥፋት ስታጠፋ እጮኝነታችን ላይ የጋለ መንፈሳዊ የሆነ እጮኝነታችን ላይ ዋ ቀዝቃዛዋን ከልስበታል። ስለዚህ
ملاك يهون الصنع لنا جنيان كلم يين راسات النسام دكا ما قلنا تشون تشكمن يمي اتفاتشو انتفاتي كرلن لو سيتو اي كرلت لو يقبال واندو من دزيو يمي تاتفاو تفات كال الصان يارم لياسات جغات يكو تكوتات كزيم باللف دقبو بمن فساو يوتي تشالك ليا درغات لي ردات لي دقفات نونجي انديو ملاكونا تا جنيا يا جنيا تالبلو سلم ما يتبك وندم بيوني كرمالة تالبت سلزيم بچون ينت وراتاتش يكري مبابالو دكا ما قلنا چين رس برساتش متوقون نگر اسمران لنناوك او يقبانا لندوم عند بزوك زي من نگر مسالي او يوهيم دقمو زي بي او ينگرال اي نگر من دنو عند وطات سونو هيدن ناو دقدا አባቴ አላችሁ በርግጥ ለመነኮሳት እንዲህ አይባልላችሁ መነኮሳት ሚስታጥቶ አይደለም ወደ ገዳም የገቡት እና ገብረ ክርስቶስን ስናያቸውና አብዱል መሲህ እነሱ ጋብቻ ውስጥ ገብተው የግድ ቤተሰቦቻቸው ከዳሯቸው በኋላ እጮኝነታቸው የጫጉላ ቤታቸውን ትተው ረግጠው ነው የወጡት ለመነኮሳት እንዲህ አለ ግን አስተማሪ ስለሆነ እንናገረው እና ይሄድና ገዳም ውስጥ አባታችን እንደው ሚስት ፈልጉልኝ አላችሁ ምን አይነት የኔ ልጅ አሉት በጣም ምታምር እረዝም መልከ መልካም አቋሟ የሚያምር መልኳ የሚያምር አፍንጫዋ የሚያምር ጸጉሯ የሚያምር መንፈሳዊ ህይወቷ የሚያምር ጸሎተኛ ቅዱስ ቁርባን የምትቀበል በአጠቃላይ መጽሐፍ ቅዱስ የገባት የቤተ ክርስቲያን ትምህርትን የተማረች ጠንቅቃ የተረዳች ጭቅጭቅ የማትወድ በአጠቃላይ ኔጌቲቭ የሆኑ ወይኒ አንቲ የሆኑ ለትዳር የማይጠቅሙ ነገሮች ሁሉ የሌሉባት የማይጠቅሙ ነገሮች ሁሉ በቃ በህይወቷ የማታስተናግድ ጠንቃቃ ሴት ፈልጉልኝ አላችሁ አይ እኔ ልጅ ችንማ እኔም ባገኝ ለምን መነኩሳለሁ አሉት ይባላል እና ወዳጅ ሆይ አንተም ቢሆን እንዲፈጽም ቢሆን ሴት አገኛለሁ ብለህ የምትጠብቅ ከሆነ አታገኝም ስለማታገኝ ቁመ መቅረትህ ነው እዴ አንቺም ቢሆን እንደዚሁ ማለት ነው በቃ ፍጹም የሆነ ወንድ ልታገኛትሽ እንደው ምህቶቻችን ማወቅ አለብን ወንዶችን እንዴት ነው ፍጹም እናደርጋቸው እነት የወንድ ልጅ የሆት በሚስቱ የተነሳ ይሰራል ለምሳሌ አንዳንድ ሴት ህቶቻችን በትዳር ውስጥ ከገቡ በኋላ መነጫነጭ የትዳር መፍቴ መስሎ የሚሰማቸው ሰዎች አሉ ሰክሮ ባልሽ ቢመጣ ምናልባት እንደው ከለታት ባንደኛው ቀን ጓደኞቹ ጋር ሰክሮ በመምጣት እቤት ውስጥ ሊበጠብጥ የሚችል ባል ቢኖርሽ እንኳን ሰክሮ ሲመጣ እግሩን ጥብ አድርጊው እግሩን ጥብ አድርጊው እራቱን ደግሞ በእጁ መብላት ካልቻለ አጉርሽው ህሊናው ላይ በእውነት ትልቅ ጠባሳ ነው የምትፈጥረው ሰውን ክፉን ማሸነፍ ምን ይችላል በደግነት ነው እንጂ በክፉ አይደለም አንዳንድ ሴቶች ባላቸው ሰክሮ ሲመጣ ጧት በሌሊት ተነስተው ጭቅጭቅ ይጀምራሉ ንትርክ ይጀምራል ያን ጊዜ ያን ጭቅጭቅ ያየ ወንድ በዛው ባህሪው ይቀጥላል በዛው የተሳሳተ ነገሩ ስተት ሆኖ እንኳን ቢገባው ጭቅጭቁን ከመጥላቱ እሷም ረራ የሌላት ጨካኝ ሴት ሆና አመሮ ደጋግሞ ስለሚነግረው ከዛ ለማረፍ ሲል በቃ በአቪራ ጠርሙስ ውስጥ ለመደበቅ ጥረት ያደርጋል ሴት ባሏን የምታሸንፈው በደግነቷ ነው ሰክሮ የሚመጣ ወንድ ካለ ሲደግኝለት በቃ እንደናት እያንዳንዱ ወንድ የሚፈልገው እናት የሆነች ሚስት ናት እናት የሆነች ሚስት ደግሞ ክፉ ባል እንኳን ካላት መልካም ታደርገዋለች መልካም ታደርገዋለች ስለዚህም ነው ስለዚህ ወንድሞቻችን ደግሞ አንዳንድ ጊዜ ትዳር ውስጥ ነጭናጫ ይሆናሉ ለሚስቶቻቸው ትኩረት አይሰጡም ጊዜ አይሰጧቸው እንደው ምናልባት እንኳን አንድ ሬስቶራንት እንኳን ሄደው የልደት ቀናቸውን በማክበር ደስ ሊያሰኛቸው ፈቃደኛ አይደሉም ድሮ በጮኝነት ወራት ስጦታ ይሰጣጡ የነበሩ በርካታ ጮኛሞች እትዳር በኋላ በሳቢስቲ ሆነ እንኳን ነገር እንደው ሌላ እንደው አበባ እንኳን ገዝተው መግባት የሚያቀታቸው ወንዶች አሉ ፍቅር እኮ እንክብካቤ ይፈልጋል ወንድሞች መስጠት እኮ ነው ፍቅር ማለት እናንተ የምትፈልጉትን ነገር ለሚስታችሁ ወንዶች እናንተ የምትፈልጉትን ነገር ለሚስታችሁ ማድረግ ሴቶችም በተቃራኒው እንደዛ ማድረግ ሴቶች ብዙ ጊዜ ምን ይላሉ አባት የሆነ ባል በሰጠኝ ይላሉ አንቺ ለባልሽ እናት መሆን ተዘጋጅተሻል ወንዶችም እንዲሁ ይላሉ እናት የሆነች ሚስት በሰጠኝ አንተስ ለሚስት እናት ለመሆን ተዘጋጅታ እባካችሁ በትዳር ዓለም ውስጥ ስትኖሩ ባ
ለባሌ ምን ሰጠኝ አትበሉ እኔ ለባሌ ምን ሰጠሁት በይ ወንድሜ አንተም ቢሆን እኔ ለሚስቴ ምን ሰጠዋት በል እንጂ እሷ ለኔ ምን ሰጠችኝ አትበል ካልሰጠችኝ የሚል ነገር ይሄ ራስ ወዳድነት ነው ከራስ ወዳድነት እንውጣ ፍቅር ማለት አንድ የሆነች ፍሬ ቅንጣት ፍሬ ስትሰጡ ብዙ ሆኖ ያፈራል ብዙ በመስጠታችሁ ነው የምታተርፉት በመስጠታችሁ ነው ክፉ ሰዎችን ወደ ደግ የምትቀይሯቸው ነጭናጫቸውን ወደ ገራም አድርጋችሁ የምትለውጧቸው በመስጠት ነው ስጡ በቃ በትዳር ዓለም ውስጥ እንዲህ ያለውን ነገር ማወቅ መረዳት አለብን ስለዚህም በጮኝነት ጊዜ ፍጹምነትን መጠበቅ ሞኝነት መሆኑን ልናሰምርበት ይገባናል እንዲያውም ወደ አማረ ትዳር ለመግባት በደስታ ተስማምቶ ለመኖር ቁልፉ መተማመን ነው በቃ ተማመኑ እውነቴን ነው መነግራችሁ መተማመን የማይታመኑ ሰዎችን መታመን ወደሚችሉ ሰዎች አድርጎ መለወጥ ይችላል አንድ ሰው አንዲት ሴት የሚታመን ባሏን ባልተገባ መልኩ እየጠረጠረችው የምትኖር ከሆነ በመጠርጠሩ የተነሳ ከባድ የሆነ የአእምሮ ግሽበት ስለሚፈጠርበት እሷ ወደምትጠረጥረው ህይወት ትገፈዋለች በቃ የማይታመን ሰውን እንኳን እመኑት በማመን ሰውን ታማኝነት ታማኝ ሰው አድርጋችሁ መለወጥ ትችላላችሁ ባለማመን ግን ታማኙን ሰው የማይታመን ቀለዋይ ሰው አድርጋችሁ በእናንተ የተነሳ ወደማይፈልግ ህይወት ውስጥ ሊገባ ይችላል እስቲ ልጠይቃችሁ ሌባን ሰፈራችሁ ውስጥ የታወቀ አንድ ሌባ ና ቤቴን ጠብቅልኝ አደራ ብላችሁት ብትሄዱ ይሰርቃል በእውነት እናንተ ካሳደራችሁበት እምነት የበለጠና ቤቴን ጠብቅልኝ አደራ ብላችሁት ብትሄዱ ይሰርቃል በእውነት እናንተ ካሳደራችሁበት እምነት የበለጠ በሀብታችሁን በመሸጥ የሚያገኘው ምንም ጥቅም የለም ሰውን ስታከብሩት ስታምኑት የበለጠ ለእናንተ ለመታመን ይጥራል የኔ ባል እኮ አያደርግም ብላ የምትተማመንበት መሆኑን ባል ካወቀ የሚስቱን እምነት ለመጠበቅ የሚቻለውን ነገር ሁሉ ያደርጋል ባልም ቢሆን ሚስቴ እንዲያን ለነገር አታደርግም የኔ ሚስት አውቃታለሁ ጨዋ ናት ቢል መተማመን በሷ ላይ እንዳለ ስታውቅ ለሱ እምነት ስትል ብቻ ለሱ ታምና ለመኖር የሚቻላትን ሁሉ ታደርጋለች ስለዚህ መተማመን ከሌለ እስከወዲያኛው መዝለቅ አንችልም ስለዚህ ከጭቅጭቅ ከቁጣና ኃይለ ቃል ከመናገር ይልቅ በመገሳጸጽ በመመካከር በመደማመጥ እጮኝነት ግንኙነታችንን ማጠንከር መተራረምና በመማማር ፍቅራችንን ማሳደግ ይጠበቅብናል ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ተብሎ እንደተጻፈ መጽሐፈ ምሳሌ ምዕራፍ 10 ከቁጥር 12 ላይ እጮኛሞች ፍቅራቸውን ለማሳደግ የሚቻልባቸው በርካታ መንገዶች አሉ። ከሁሉ የሚቀድመው ግን ፍቅርን መግለጽ ነው። እውነቴን ነው የምነግራችሁ ብዙዎቻችን በተለይ እህቶቻችን በዚህ ጉዳይ ላይ ከባድ የሆነ ድክመት አለብን። ምናልባት ፍቅራችንን ደጋግመን በመግለጻችን የተነሳ ይኮራብናል የሚል ፍርሃት ውስጣችን ነፍሷል። ይሄ በእውነት እኔ ለእጮኛዬ ያለኝን ፍቅር ነግሬያት እንደማፈቅራት በየለቱ ያለኝን ስሜት ለሷ ገልጬላት ብትኮራብኝ ይሻለኛል እንዳትኮራብኝ ብዬ ስሜቴን ከመደበቅ ይልቅ ስለዚህ ማድረግ ያለብን ነገር ፍቅርን መግለጽ ነው አፈቅርሻለሁ ወድሻለሁ ይሄን እንዳትረሺ አፈቅርሃለሁ ወድሃለሁ ይሄን እንዳትረሳ ወድሃለሁ ይሄ ፍቅርን ያሳድጋል በመካከላችን በስማችን ሁሉ አንጠራራ እጮኝነት ፍቅራችንን ለማሳደግ ከፈለግን አበቃ የራሳችን መጠራሪያ ዘዴ እንኳን ይኖረን ያን ፍቅርን ያሳድጋል ፍቅርን ግብካቤ ነው የሚፈልገው ፍቅር ማለት ችግኝ ነው መኮትኮት አለበት ውሃ መጠጣት አለበት ብዙ ነገር አለ አንዳንድ ሰዎች ፍቅራቸውን ከገለጡ በኋላ እሺ የሚል መልእክት እሺ የሚል መልስ ካገኙ ከዛ በኋላ ፍቅሩ በቃ አለቀ በቃ አደገ ይመስላቸዋል ተጀመረ ነው ተተከለ ነው ስለዚህ ፍቅራችንን ለማሳደግ የሚረዱን ነገሮች መካከል አንደኛውና ዋነኛው ፍቅራችንን መግለጽ ነው። የተለያዩ ሰዎች ፍቅራቸውን የሚገልጹበት የተለያየ መንገድ አላቸው። ይሁንና ግን ከጥቂቶች በቀር አብዛኛው ፍቅራቸውን በምንና እንዴት ባለ መልኩ መግለጽ እንዳለባቸው አያውቁም። አንዳንዶች ምንም እንኳን እጮኛዎቹን ከልቡ ቢወዱም ፍቅራቸውን ወይም መውደዳቸውን ሲገልጹ አይታዩ። በቃ የፍቅር ቃላት ድርቀት የመጣው እጮኝነት አደጋ ይገጥመዋል።
እኔን ምን እናገረው እጮኝነታችሁ ውስጥ ፈቃደ እግዚአብሔርን ፈጽማችሁ በምክረ ካህን በፈቃደ ካህን ለቤተ ክርስቲያን እጮኝነታችሁን አሳውቃችሁ መምህራነ ቤተ ክርስቲያን ስለ ትዳር እያስተማሯችሁ በመካከል ተሳስራችሁ እየኖራችሁ ፍቅራችሁን ማትገልጡ ከሆነ ፍቅራችሁ እትዳር ላይ አይደርስም። ስለዚህ አደጋ ይገጥመዋል። መውደዳችንን መግለጽ ብዙዎቻችን አናውቅበትም። በመሰረቱ አንድ ሰው ፍቅሩን በትክክል መንገድ ለሚወደው የግድ መግለጽ አለበት። አለያ ግን እጮኛቸው እየወደዱ መውደዳቸውን ለፍቅረኛቸው ሳይገልጹ የማይገልጹ ከሆነ በመካከላቸው ጥርጣሬ መፈጠሩ አይቀርም። መጠራጠር ይመጣል። መተማመኑ ወደ መጠራጠር ይቀየራል። ይሄ ሰው ያይወደኝም እንዴ? እቺ ሴትዮ አትወደኝም እንዴ? እንደውም አንዳንዱ ወንድ በጣም ይገርማል። እንድትወዳለው እንድትለው ማለት ስሜቷን ለማወቅ የማይፈነቅለው ድንጋይ የማይቆፍረው ጉድጓድ የለም። ሴቷ ግን በቃ ምንም አትናገርም። በዚህ የተነሳ በቃ አትወደኝም ማለት ነው ይላል። ሌላ አስተሳሰብ አምሮ ውስጥ ይገባል። በዚህ የተነሳ ሰይጣን ይፈትነናል። እጮኝነታችን ላይ አዎ በእውነት አለመተማመን የሚባለውን ውሃ ይከልስበታል። መጠራጠር ደግሞ ሲጀምር በየጥቂቱ ነገር ጭቅጭቅ ይመጣል። ጭቅጭቁ ደግሞ ጠብን ይወልዳል። ጠቡ ደግሞ መራራቅን ያመጣል። መራራቁ ደግሞ መለያየትን ያመጣና መጨረሻ ላይ አፈር ዱቄት ይገባል። ይሄ ዝምድና ማለት ነው። ለምንድን ነው ቀጠሮ የምንይዘው? እኔ በጣም ያሳዝነኛል። የብዙ ሰዎች ፍቅር ገደል የገባው በእጮኝነት ወራታቸው ስለ ፍቅራቸው ስለሚሰማቸው ስሜት በቅጡ መናገር ስላልቻሉ ነው። እወድሻለሁ የምንወደውን ሰው ለምንድን ነው እወድሻለሁ ማንለው? ይገርማል። እናታችንን እንኳን እኛ ስሜታችን አንገልጽላት። እናቴ በጣም እኮ ነው እወድሽ ማለት እንኳን ያሳፍረናል። እኔ ይሄ ነገር ምናፍርበት ነው ብያላስብ። ልናፍርበትም አይገባም። በቃ አግባብነት ባለው ሁኔታ መንፈሳዊ አቋማችንን ሊሸረሽር በማይችለው ሁኔታ ላይ ሆነን ፍቅራችንን በአግባቡ መግለጽ እንዳለብን ልናውቀው ልንረዳው ያስፈልጋል። ስለዚህም ነገር ብናስብበት ጥሩ ነው። በመሰረቱ አንድ ሰው ፍቅሩን በትክክለኛ መንገድ ለሚወደው ሰው የመግለጽ ግዴታ አለበት። አለያ ግን እጮኛሞች የመወዳደ በመካከላቸው ያለውን ፍቅር ወደ ጥርጥር ይሄዳል። እነዚህ ከልብ ባትወደኝ ነው ብታፍርብኝ ነው እኮ ፍቅሯን ማትገልጽልኝ የሚሉት ተመሳሳይነት ያላቸው ሌሎች ጥርጣሬ እየተራቡ በሄዱና በአንዱ በሌላው መውደድ መግለጽ ፈንታ በዝምታ ከቀጠለ ግንኙነታቸው እየላላ ፍቅራቸው እየቀዘቀዘ ሊሄድ ይችላል። ስለዚህም እንዲህ አይነቱ አደጋ እንዳይፈጠር ሁኔታው መልካቸውን ለመለወጥ መቀራረባቸውን በመለያየት እንዳይደመደም በአግባቡ ፍቅራቸውን ሊገልጹ ይገባል። እንግዲያው እጅግ በሚወደው በእጮኛው መካከል እወድሃለሁ እወድሻለሁ የሚለው ቃላት ታላቅ ደስታን የመፍጠር ኃይል አለው። ይህ የማይካድ እውነት ነው። ጠቢቡ ሰለሞን ከተሰወረ ፍቅር የተገለጠ ዘለፋ ይሻላል ይላል። የተሰወረ ፍቅር የለም። የተሰወረ ፍቅር ለእግዚአብሔር ነው። የእግዚአብሔርም ፍቅር አንዳንድ ጊዜ ጋሃድ ሊወጣ የሚገባበት ግዴታ አለ። ለምሳሌ መመስከር ሲገባችሁ ሳትመሰክሩ የእግዚአብሔር ፍቅር በልቤ አለ ብላችሁ በአፋችሁ እየካዳችሁ በልቤ የእግዚአብሔር ፍቅር አለ ብትሉ አያስኬድም። ከተሰወረ ፍቅር የተገለጠ ዘለፋ፣ የተገለጠ ጠብ፣ የተገለጠ ጥላቻ ይሻላል። ስለዚህም ፍቅራችንን መግለጥ አለብን። እወድሻለሁ እወድሃለሁ የሚለውን ቃል ለመስማት የሚፈልጉ የሚርባቸው ይሄ ቃል ብዙ ፍቅረኛሞች አሉ። እና እባካችሁ እንዲህ ያለው ነገር ቀላል አይምሰላችሁ። ፍቅር የሚበላሸው በጥቂት ነገር ነው። ፍቅር የሚያድገው በጥቂት ነገር ነው። ፍቅር ውስጥ ትልቅ የሚባል ነገር የለም። ጥቂት ነገሮች ናቸው ትልቅ የሚሆኑት። ስለዚህ በፍቅር ዓለም ውስጥ እያለን እጮኝነታችንን ሊያሳድግ የሚችለውን እንዲህ ያለውን ነገር ልንተገብረው ያስፈልገናል። የፍቅር መግለጫ ተገቢነት ከዚህ አንጻር ስንመለከተው ደግሞ ለአንዳንድ አላዋቂዎች እንደሚመስላቸው እወድሻለሁ እወድሃለሁ ብሎ መውደድን መግለጽ ነውር አይደለም። በእርግጥ ፍቅራቸው በተመሳሳይ ሁኔታ ለመግለጽ ድፍረት የሌላቸው ሰዎች ሊኖሩ ይችላሉ። ሌሎችም ፍቅርን በመግለጽ ሰበብ ስህተት ይሰራሉ። አንዳንድ ሰዎች ደግሞ እልባቸው ላይ የሌለውን ፍቅር እወድሻለሁ አፈቅርሻለሁ በማለት ሰዎችን የሚያታልሉ ሰዎች አሉ። እንደነዛ መሆን በእግዚአብሔር ፊት ራስን ማዋረድ ነው፣ ራስን መሸወድ ነው። ምናልባት እንዲህ ያለ ነገር እየሰራን ራሳችንን እንደ ዘመናዊ ቆጥረን ሴቶችን እያታለንን
ሴቶችም ወንዶችን ያጣለሉ እንደዚህ ባለው ሁኔታ ውስጥ ምን ኖር ከሆነ በእውነት ብኩኖች ነን አለመታደል ነው ከልባችን ያለውን ፍቅር ግን አግባብ ባለው ሁኔታ የመግለጽ ግዴታ አለብን በርግጥ ፍቅራቸው በተመሳሳይ ሁኔታ ለመግለጽ ድፍረት የሌላቸው ሰዎች ሊኖሩ ይችላሉ ሌሎችም ደግሞ ፍቅርን በመግለጽ ስበብ ስተት ይሰራሉ እንደነዚህ ያሉ ሰዎችም ፍቅራቸውን የሚገልጹት አንዳንድ ሰዎች ደግሞ ፍቅራቸውን በተሳሳተ መልኩ ይገልጣሉ በተሳሳተ መልኩ በመግለጣቸው የተነሳ እጮኝነታቸው ውስጥ ሊኖር የሚገባውን የንጽህና ህይወት ያጡታል ፍቅራቸውን እነሱ ወድሻለሁ አፈቅርሻለሁ ማለት የሚገለጠው በምንድን ነው ብለው ያስባሉ መሰላችሁ በመተሻሸት በመሳሳም የግብረ ስጋ ግንኙነት በማድረግ እንደው አንዳንዶቹ በእጮኝነት ወራታቸው ላይ የግብረ ስጋ ግንኙነት ጥያቄ ከጠየቁ በኋላ እንደማይሆን ሲነገራቸው አትወጂኝም ማለት ነው አይደል ብለው የሚያነሷሉ ይሄማ ካንተ የበለጠማ እግዚአብሔርን አልወደው ይሄ ደግሞ የመውደዳችን መገለጫ ሊሆን በፍጹም አይችልም እግዚአብሔር አምላክ በሚወደው ቀን የኔ ስጋ ያንተ ነው ያንተ ስጋ የኔ ነው ስለዚህ ወቅቱና ጊዜው እስከሚመጣ ድረስ ታግሰ መጠበቅ አለብህ እርኩሰት በጮኝነታችን መካከል እንዲገባ ልንፈቅድ አይገባም እግዚአብሔርን በጮኝነታችን አናሳዝነው ብላ መገሰጽ ይገባታል እንጂ አረ ምናልባት ይሄን ሰው እንዳላጣው ብላ ራሷን አሳልፋ ለዝሙት ምትሰጥ ከሆነ ይሄ ፍቅር አይደለም ውርደት ነው ይሁንና ግን በጮኝነት ዘመን እንደዚህ ባሉ በተሳሳቱ መንገዶች ፍቅራቸውን እየገለጹ የመሰላቸው ወጣቶች ፍቅርን በማሳደግ ፈንታ በተቃራኒው ራሳቸውን እየጎዱ ኃጢአት እየፈጸሙ መሆናቸውን ሊያውቁት ይገባል ይህ ለፈቃደ ስጋ መሸነፍ ለስሜት ተገዢ መሆን እንጂ ፍቅርን መግለጫ መንገድ አይደለም ለአንዳንዶች እንደሚመስላቸው ከጋብቻ በፊት የሚፈጸም የግብረ ስጋ ግንኙነት በፍቅር ሰንሰለት የሚያስተሳስር ገመድ ወይም ፍቅርን የሚያጠናክር የሚያጣፍጥ ቅመም ሳይሆን በራስና በተቃራኒ ጾታ ላይ ጉዳት የሚያደርስ የኃጢአት ህይወት ነው በጮኝነት ህይወታችን ወቅት ያው እርስ በርሳችን ለመቀራረብ እርስ በርሳችን ፍቅራችንን ለማሳደግ ብዙ ማድረግ የሚጠበቅብን ብዙ ስራዎች አሉ። እነዛን ስራዎች ጎን ለጎን እየሰራን መረሳት የሌለበት በብዙ ሰዎች የጮኝነት ህይወት ላይ ከፍተኛ አሉታዊ የሆነ ተጽኖ የሚያመጣ አንድ ነገር አለ። ይሄው ምንድነው? እጮኝነት ስንጀምር ሰባኪ ከሆነን ስብከታችን እርግፍ አርገን እንተዋለን። በቃ ሙሉ ለሙሉ ለሴቷ ጊዜያችንን እንሰጣለን። ዘማሪ ከሆነችም እንደዛው በተለያየ ህይወታችን ውስጥ እጮኝነት የጀመሩ ሰዎች አገልግሎታቸው ይቀዘቅዛል። ለቤተ ክርስቲያን ማበረከት ያለባቸውን ስራ ዋትስአፕ ግሩፖች ላይ በፍቅረኛ በመያዛቸው እጮኛ በመያዛቸው የተነሳ አገልግሎት እርግፍ አድርገው የተውትን ሰዎች የፌስቡክ ቤቶቻችን ይቁጠራቸው። ተሳስቼ ከሆነ ታርሙኛላችሁ። እውነት ለመናገር እኛም ስለምናቀው ነው የዋትስአፕ አገልግሎቱን ይሄን ያክል ትምርት ከመላክ ያለፈ ገባ ብለን ባናገለግልም ቀሉ በሰንበት ትርቴት አድገናልና በሰንበት ትርቴት ውስጥ እጮኝነትን የጀመሩ ሰዎች በቃ እርግፍ አድርገው ሰንበት ትርቴት ትምርት ክፍል ከሆኑ በቃ መምህር መመደብ ኮርስ ክትትል ማድረግ ምናምን የለም በቃ እርግፍ አድርገው ይተውታል። ይሄ ግን መረገም ነው። እነስ ልንገራችሁ በአገልግሎት ውስጥ እግዚአብሔር ዋጋ የከፈላቸው ቅዱሳን አባቶቻችንን ያሰብን ህይወታችን እንዲባረክ አዎ ለእጮኛችን መስጠት ያለብን ጊዜ እንዳለ ሆኖ አገልግሎቱም በፍጹም መረሳት የለበት። እግዚአብሔር አምላክ በሰጠን ጸጋ እጮኛ ከመያዛችን በፊት የነበረውን መንፈሳዊ ያገልግሎት ህይወታችንን በእጮኛችን በመምጣቷ የተነሳ እርግፍ አርገን የምንተው ከሆነ መንፈሳዊነት በራሱ አልገባንም። አንድ ነገር በአንድ ነገር ለውጠናል ማለት ነው። በሴት ወይም በወን አገልግሎታችንን መተው አባቶቻችን እኮ ለአገልግሎት ሲሉ ጋብቻን ተውታል። ለአገልግሎት ሲሉ የእግዚአብሔርን ህዝብ በቃለ እግዚአብሔር ለማሳደግ ራስ ወደሆነ ወደ ክርስቶስ ህዝቡን ለማሳደግ ካላቸው ቁርጠኝነት የተነሳ ጋብቻን ተውታል። አንዲት ግብጻዊት ይላሉ አንድ አባት ሲያወሩን አንዲት ግብጻዊት እድሜዋ በጣም ሂዶ ነበርና ለምን ነው ማታገቢው ሲል አገልግሎቴን እንዳያደናቅፍብኝ አለች።
እኛ ግን ይህች ሴት አሁን እንደምታዩት እንደ ንግግሯ ምን ረዳው ትልቁ ነገር ምንድነው? ጋብቻ ውስጥ ብገባ አጮኝነት ውስጥ ብገባ አገልግሎቴ ይበደላል ብላ ትዳርን ተወቹ። እኛ ደግሞ እጮኛ በመያዛችን የተነሳ አገልግሎታችንን አስቀንጥረን ምንጥለው ከሆነ መንፈሳዊነታችን ጥያቄ ምልክት ውስጥ ይገባል። ድሮም በመንፈሳዊ አውቀነው ለይተነው የሚያስጠቅም ስራ መሆኑን ሳይገባን ነበር ስናከናውነው የነበረው ማለት ነው። ስለዚህም ከዚህ አንጻር ስናስተውል ትልቁ ነገር በእጮኝነት ውስጥ አገልግሎታችንን መቀጠል አለብን። እጮኛሞች በእጮኝነት ዘመናቸው እንደ ተዘጣጣቸው ጸጋ መጠን ቤተክርስቲያን ቤተእግዚአብሔር ለማገልገል ከፊታቸው ይልቅ ራሳቸው ማዘጋጀት አለባቸው። ከመተጫጨታቸው በፊት አንዱ የእግዚአብሔር አገልጋይ ከነበረ እጮኛሞች ልክ እንደርሱ እጮኛውም ልክ እንደርሱ በቤተ እግዚአብሔር እንዲያገለግል ሊያነሳሳው ሊገፋፋው ወደ ቤተ እግዚአብሔር ሊያቀርበው ይገባል። እንዲሁ ሁለቱ አስቀድመው በሰንበት ትምህርት ቤት እግዚአብሔር በሰንበት ትምህርት ቤት በስብከተ ወንጌል ወይም በሰበካ ጉባኤና በመሳሰሉት ያገልግሎት ዘርፎች ሲያገለግል ከነበረው በዚያ መቀጠል ይልቁንም ከፊቱ ይልቅ መትጋት ይጠበቅበታል እንጂ እንዳንዳንዶች አገልግሎትን ማቋረጥ የለብንም። ስለዚህ በእጮኝነት ወራታችን ልንከለከልባቸው ከሚገቡ ብዙ ነገሮች መካከል ጥቂቱን ጠቅሰናል። ልናደርጋቸው ከሚገቡ ብዙ ነገሮች መካከል ጥቂቶቹን ጠቅሰናል። እጮኝነት ትምህርታችንን በዚሁ እንጨርሳለን። ምናልባት ያልዳሰስነው ነገር ካለ ያልፈተሽነው ነገር ካለ አንድ ርዕስ እንዳለ ይስማኛል። እናንተ ምናልባት ከዛ ርዕስ በተጨማሪ ልናደርገው የሚገባ ወይም ደግሞ ትምህርት ሊሰጥበት ይገባል ብላችሁ ያሰባችሁት ነገር ካለ በጥያቄ መልክ ልታነሱት ትችላላችሁ። በዛም ጥያቄው መሰረት አድርገን እንወያይበታለን። ስለነበረን ሰዓት የአምላካችን እግዚአብሔር ስም የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆያል።